ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህ በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ዳውንሎድ ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። የጌታ ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች ዛሬ ምናየው የእግዚአብሔር ሐሳብ አዎ የሚል ይሆናል። እግዚአብሔር የተባረከ ይሁን። መነሻችን የሚሆነው ሁለተኛ ቆሮንቶስ አንደኛ ምዕራፍ ከቁጥር 19 እስከ ቁጥር 21 ይሆናል። አይ ቲንክ ከትግርኛ ነው በቀጥታ ወደ አማርኛ ትርጉሜ እናገረው። ያ መጽሐፍ ቅዱስ ዛጋ የሚለው የእግዚአብሔር ተስፋዎች በክርስቶስ ኢየሱስ አዎ ናቸው። እኛ ደግሞ እግዚአብሔርን ለማክበር ወይ ለእግዚአብሔር ክብር አሜን እንላለን ይላል። በመጀመሪያ ያስቀመጠው የእግዚአብሔር ተስፋዎች የሚል ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሰጠው ተስፋ አይ ቲንክ መጽሐፍ ቅዱስ ላይ ስንመጣ በብሉይ ኪዳን ብቻ ከ7 እስከ 8 ሺህ ያህል ተስፋዎች አሉ። ለምሳሌ ያህል ዘዳግም 28 ከ1 እስከ 14 ብቻ ያለው በጣም ብዙ ተስፋዎች አሉ። ኢየሱስ ክርስቶስ አይሜን ብሉይ ኪዳን ላይ ለሙሴ ከተሰጠው 612 ትእዛዝ አትሊስ 10 በጽላት የተቀመጠ ሆኖ በጽሑፍ በቃል የተነገረው ሬስት ደግሞ በዛውም ተስፋዎች አሉ። ነቢያትም ተስፋ ተናግረዋል። እና የእግዚአብሔር ተስፋ የእስራኤል ልጆች በጣም በጉጉት ይጣባበቁት ነበር። መጽሐፍ ቅዱስ ላይ ስናየው ለምሳሌ ወንጌል ዮሐንስ 7ኛው ምዕራፍ ሊተራል ስንመለከተው በበዓሉ የመጨረሻ ቀን የሚለው ያ ታላቅ ደስታ ወይንም በጣም በደስታ የሆኑበት ጊዜ በአይሁድ አባባል እስካሁን ያለው አመለካከት ተስፋችን ይፈጸምበት ጊዜ ብለው ነው የሚጠብቁት የነበረው። በዛኔ ነው ጌታ ኢየሱስ በበዓሉ መጨረሻ ኢየሱስ ማለ የተጠማ ወደኔ ይምጣ ብሎ ጮኸ ያለው። በሌላ አነጋገር ተስፋቸው የሚፈጸምበት ጊዜ በደስታ የሚሆንበት ጊዜ 8 ቀን ወይ 7 ቀን ቆጥረው ሳይሆን እሱ ተገለጠ በዛኔ። ያ ማለት የተነገረባቸው ተስፋ ተቆርጦ እሱ ኢየሱስ ነው ለማለት ኢየሱስ ነው በቀኑ የተነሳ ባይዘወይ እያንዳንዱ የሚናገረው የሚያደርገው የነበረው በጊዜው ነው። ኢየሱስ ክርስቶስ የተወለደው በጊዜው ይላል መጽሐፍ ሲናገር። የጨለማ ጊዜ ሲያስሩ ሲይዙት እንኳን የጨለማ ጊዜ ነው ይላል። ጊዜው ነው። ሲሰቀልም በጊዜው ነበር። ሲነሳን ከሞት በጊዜው ነበር። ሲመለስም በጊዜው ነው። ደስ ይላል። መለኮታዊ ፍጥነት ወይ መለኮታዊ እርምጃ ወይ መለኮታዊ አርቲኮል ካላንደር ይዞ ነው ይሄደ የነበረው። የፈለኩት ነገር ግን የእግዚአብሔር ተስፋዎች በሙሉ ይልና እሱን ለማግኘት የእግዚአብሔር ተስፋዎች ለማግኘት ያለበት ነገር አለ። ዘዳግም 28 1 2 እና ዘዳግም 28 14 እና 15 ካላደረከው የሚመጡበት ነገር አለ። በሌላ አነጋገር ይህ ልበል የእግዚአብሔር በረከቶች ወደ አንተ እንዲመጡ የምትዘውረው አንተ ነህ። ካደረከው የእግዚአብሔር ትእዛዝ ይመጣብሃል በረከቱ፣ ካላደረከው ደግሞ አይመጣብህ። ስለዚህ በሌላ አነጋገር አንተ ነህ ወሳኙ። በጣም ያሳዝነው ነው። ብሉይ ኪዳን ትእዛዝ ነው። ከዛ ሁለተኛ ቆሮንቶስ አንድ ሐዋርያ ጳውሎስ ይልና እንደሱ ነበር ይላል። አሁን ግን የእግዚአብሔር ተስፋዎች አለ። ሁለተኛው ነጥብ በክርስቶስ ስትሆኑ፣ ኦ ማይ ጋድ፣ ክርስቶስ ተሰቅሎ ሞቶ ተነሶ የሰራው ስራ ስታምኑት፣ በሱ ውስጥ ስትገቡ፣ አዎ እያንዳንዱ በክርስቶስ ውስጥ የገባ ማለት በተሰቀለው በመቶ በተነሳው እሱ ስራ ያሰርቶልኛል የሚል እምነት ያለው የእኔ ስራ ሳይሆን የእሱ ስራ የሚል እምነት ያለው በእሱ ስራ ከገባ አለ እግዚአብሔር ታደርጋለህ ወይ ነገሩ ተስፋውን ትፈጽማለህ ወይ ብለህ ስጠይቀው፣ ሶስተኛ ነጥብ ምን ይላል? አዎ ነው የሚለው ይላል። በጣም ይገርማል። ዛሬ በውድቀት ያላችሁ ሰዎች ልነሳ ይሆን አንድ ቀን ምትሉ እግዚአብሔር በክርስቶስ ካላችሁ ካመናችሁ አዎ ይላችኋል። በጣም በጭንቀት ውስጥ ነው ያለው። መቼ ሰላም ያገኝ ይሆን? አንድ ቀን ብርሃን ይታየኝ ይሆናል ብላችሁ የምትገምቱ ሰዎች የእግዚአብሔር መልስ አዎ ነው። ምናልባት የእኔ ጸሎት በጣም ዘግይተዋል፣ እንደ እግዚአብሔር ፍቃድ ነው የቆምኩትና ነገሩ እንዴት ነው ብላችሁ ግራ መጋባት ያላችሁ ይመለስ ይሆናል፣ የምስጋና ቀን ይኖርብኝ ይሆናል የምትሉ ወገኖች፣ አባት፣ እናት፣ ወንድም፣ እህት የእግዚአብሔር መልስ አዎ ነው።
ለምን ብሎ ቢጠየቅ በክርስቶስ ናችሁ በክርስቶስ ናችሁ አዎ ነው በተስፋ መቆረጥ ያላችሁ አገልግሎት የተዋችሁ ትዳር እንቢ ብላችሁ ነገር በጣም ያዘቀየ ብቻ እግዚአብሔር በሚያውቀው ኮምፕሊኬትድ የሆነ ነገራችሁ አንድ ቀን ተፈቶ ይሄ ሚስጥር ሆኖ ሳይቀር እግዚአብሔር በአደባባይ አውጥቶት የነ ነገር ሊለውጥ ይችላል ይሆናል ብላችሁ ብትገምቱ አዎ አዎ እነዚህ ጋር ማቀ ያለባችሁ የሆነ ነገር ስለአደረጋችሁ አይደለም ይሆነ የሆነ መንፈሳዊ ነገር ስለሆናችሁ አይደለም የሆነ የተለያየ ነገር ስለአደረጋችሁ ስራ ስለፈጸማችሁ አይደለም በክርስቶስ ስለሆናችሁ ደስ ይላል በሱ አዎ ነው በሱ ከመጣ እዛ አንደኛ እግዚአብሔር ተስፋዎች አይተናል ብልኪዳ እንዴት ነበሩ ሁለተኛ በክርስቶስ ከመጣን ብለናል የእግዚአብሔር መልስ አዎ ብለናል እኛስ አለ እኛ የኛ መልስ አሜን ነው ኦ ማይ ጋድ በአዲስ ኪዳን የክርስቲያኖች ዳግም የተወለዱ ሰዎች መልስ ምንድነው አሜን አሜን ማለት ራሱ ኢየሱስ ነው ራ ዮሐንስ አሜንና እሙን የሆነ ስሙ ነው የሚለው አይደል ስለዚህ አሜን እንላለን በአዲስ ኪዳን መልእክቱ አሜን ነው ለምሳሌ በብሉይ ኪዳን መልእክቱ ስራ ነው አድርግ ነው በአዲስ ኪዳን ግን ክርስቶስ ተሰቅሎ ሞቶ ተነስቶ ያልፈጸመው ነገር ስለሌለ የአይሁድና የፈሪሳውያን ሳድቃውያን የሚባሉ ቤተ እምነት ትልቁ ችግር ጥረው ግረው የሆነ ነገር ብቻ እግዚአብሔር ማዘዘት የሚለው አመለካከት በጣም ያስጨንቆ ስለነበር ለጌታ የመጡ ወንጌል ዮሐንስ 6 28 እና 29 ምን ማድረግ ይገባናል እግዚአብሔር እንዲቀበለን በቃ እሱ እንዲከብር ያባት ስራ ምንድነው አሉት በሱ ማመን ነው በላኮ ተግባር ማለት ማመን ነው አላቸው አሁንም አይ ቲንክ የኛ ፍላጎት ሰው ነች አይደል ሶሪ ለበላትና በቃ የሆነ ነገር ማስተስተላለብ እንዴ ዝም ብሎ ኮኖ እምነት ሚሉ ማድረግባ የሆነ ነገር አለብን እምነት ያለ ስራ ምናም ያቆብ ተክሰን ብቻ ሆነ ወደ ስራ መግባት አለብን ባይ ዘወይ የተለወጥን የተለየን መስለን ነው እንጂ ምንም እኮ ባንዳን ስፍራም ታየው እኮ የልሳን ለውጥ ብቻ ነው በልሳን የመጸለይ ለውጥ ብቻ ነው ታየው የነበርንበት ቤተ እምነት በተግባር ነው አሁንም በተግባር ነው ለውጥ የት ጋር ነው እኔ ምላችሁ ትክክለኛ ክርስትና አመን ከዛ ታገኛለህ ሲሆን ያለምና የሃይማኖት ያመስ ደግሞ ማየት አለበት ከዛ ማመን አለበት ነው ይሄ ልዋጭ መጨረሻ ይህ ሁሉ ካልን በኋላ ይላል ለእግዚአብሔር ክብር ይሆናል አለ ለካ የጸሎታችን መልስ በእጃችን ሲገባ ስንባረክና ነገራችን ሲለወጥ እኛ ምን ከብር ይመስለናል ለኛ ደስታ ብቻ ይመስለናል ለካ አባት በዚህ ከብራ ለምን ነው የሚከብረው ካላችሁት ግን በስራችሁ ግራችሁ ጥራችሁ ያላገኛችሁት በልጁ ስላገኛችሁት ማንንም ይመካ ስለሌለው አባት ይከብራል ተባርካችኋል ሻሎም